Assalamualaikum warahmatullahi wabarakatuh. Salam bicara di kata-kata canda menarlah. Cuma salam menyal. Alhamdulillah. Agaracan salam menyal. Dari bilang cari dan mau Zahra. Ya masyaAllah. Abrahim Masra. Ya uzika itu tak tahu Zahra lain. Bazi malu ya tak orang kata. Udah Zahra berpelo. Kazan kini. Nak kalau alam batam saya bersih malu. Uzika ya ini perkistalin. Zahrke. Dan falarke. Amalah salam. እስኪ ዛራ እስከሚበስል ደግሞ ሶሱን አብረን እንስራ። ያ እዚህ ጋር ሳምባ ደሳ ነግራለሁ። ይሄው እዚህ ጋር ደግሞ ከሙን ለለ ፍልፍል አስዋድ ከዝበራ ድምራ ከጥንትን ፋብሪካ ነጭ ሽንኩርት ዱቄቱ ፈርኩማለን። ይሄን ባንድ እናረጋለን። እዚህ ጋር ደግሞ የተቀለጠ ቅቤ ያለን ይህን ቅቤ እንጨምራለን። እዚህ ጋር ደግሞ ከዝበራ ፍረሽ ከዝበራ አለን። ይህን ከዝበራውን ይህን አብረን እናቀላቀላለን። ይኸው ውድ ቤተሰቦች በዚህ መልኩ አቀላቅየዋለሁ ሁሉንም ቅመሞች ለቅቤው ማለት ነው። ይህን ደግሞ ሲበስል አብረን እንቀመኛለን። ያው በዚህ መልኩ ቀቅየው መጥቻለሁ። እኛ በደንብ መብሰል የለበትም ለምን ኦቭን ውስጥ ስለምንከተው ማለት ነው። በዚህ መልኩ አሁን ደግሞ ቅድም የሰራነው ሶስ የለም እሱን እንከላይ እናደርጋለን ማለት ነው። በዚህ በደንብ ወደ ውስጥ ገባ ገባ እንዲል ማለት ነው። መጀመሪያ ከላይ አድርገን ከዛን ደግሞ ከውስጥ እናደርጋለን። በውጭም በውስጥም በዚህ መልኩ አድርገነዋል። አሁን ወደ ኦቨን እንከታለን ለአንድ 10 ደቂቃ ማለት ነው ቃል እስከሚል ድረስ። ከዛ በኋላ ደግሞ መልሳለሁ። አሁን ውድ ጓደኞቼ ይሄኛው ኦቨን ውስጥ እስከሚበስል ከላይ ደግሞ በስሎ ከጨረሰ በኋላ የምናደርግበት ሶስ አለ እሱን አብረን እንሰራለን። ይሄ ወደ ኦቨን እንከታለን። ከዚህ ጋር ባዶ ሳህን አለኝ። ከርዳ ከርዳ ወይም ደግሞ ተሄንያ የሚባለው ተሄንያ እንደምትፈልጉት አድርጉ፣ ችግር የለውም። ግማሽ ብርጭቆ የሚሆን ተሄንያ፣ ሌሙን፣ 2 ሌሙን ነው የተጠቀምኩት፣ ጨው ትንሽ ሚለት፣ ቱም የተፈጨ ቱም፣ ነጭ ሽንኩርት ትንሽ 3 ፍሬ የሚሆን ነጭ ሽንኩርት፣ 3 ፍሬ የተፈጨ ነጭ ሽንኩርት ከዛን ቀዝቃዛ ውሃ ይህን ባንድ እንጠቀማለን። ከዛ አቀላቅዬ መለስ። ይሄ ውድ ጓደኞቼ በዚህ መልኩ ሶሱ አልቋል። ይሄ ይቀመጣል። ልክ ልታቀርቡ ወደ ገበታ ላይ ቀርበ ሲሰ ስለሆነ የሚደረገው ከወፈረባችሁ ይወፍራል። ተሄንያው የመወፈር ባህሪ ስላለው ትንሽ ቀዝቃዛ ውሃ አድርጋችሁ ቀጠን ማድረግ ይቻላል። በኋላ ላይ ሳቀርብ ደግሞ እንገናኛለን። ካፍሩን ወጥቷል። ከዛ ሶሳችንን በዚህ መልኩ እናደርጋለን። هل جديد مهم معي هذه بي؟ لا عادي حتى على عيني.